ميازيا 29 2014 ዓመተ ምህረት ጠቅላይ ሚኒስትር ዶክተር አብይ አህመድ ያስጀመሩት ኢትዮጵያ ታምርት ሀገራዊ ንቅናቄ ያምራች ኢንዱስትሪውን ችግሮች በጋራ በመፍታት ለዘርፉ ዘላቂ ልማትና ተወዳዳሪነት ምቹ ሁኔታዎችን በመፍጠር ዘርፉ ለኢኮኖሚያዊ መዋቅር ሽግግር የበኩሉን አስተዋጽኦ እንዲወጣ ማስቻል በዘርፉ ያለውን የሥራ ባህል ማሳደግ ብሎም የኢንዱስትሪ ምርቶችን ጥራትና ተወዳዳሪነት በማሻሻል ገቢ ምርቶችን የመተካት ሽፋንን ማሳደግ የሚሉ ዓላማዎች ያዘ ነው። የኢትዮጵያ ታምርት ንቅናቄ ያመጣቸውን ለውጦች በማጠናከር አምራች ኢንዱስትሪውን በዘላቂነት መደገፍና የአሰራር ማሻሻያዎችን በማድረግ ንቅናቄው ተቋማዊ እንዲሁም ዘላቂ እንዲሆን ይሰራል ብለዋል የኢንዱስትሪ ሚኒስትሩ አቶ መላኩ አለበል። ንቅናቄው ከተጀመረበት ጊዜ ጀምሮ እስካሁን ድረስ ውጤቶች ተመዝግበዋል። ከምንም በላይ ባለድርሻ አካላት ተቀራርበው በመስራት የመንግስት ከፍተኛ ባለስልጣናትና የስራ ኃላፊዎች ለዘርፉ ትኩረት ሰጥተው ድጋፍ በማድረግ እየታየ ያለው መሻሻል ተስፋ ሰጪና በረታች ነው ብሎ መውሰድ ይቻላል። የኢትዮጵያ ታምርት ንቅናቄ በቀጣይ እንዲፈጽማቸው ከተፈለጉ ጉዳዮች መካከል አንዱ ንቅናቄው ተቋማዊ እንዲሆንና ንቅናቄው ዘላቂ እንዲሆን የማድረግ ጉዳይ ነው። በብዙ ሀገሮችና በእኛም ሀገር ጭምር የተለያዩ ንቅናቄዎች እየተጀመሩ ብዙ ርቀት ሳይሄዱ በመሃል የመቅረት ችግር ስላለባቸው ይሄ እንዳይሆን በአሰራር ተደግፎ ተቋማዊ ሆኖ ዘላቂ ሆኖ እንዲቀጥል የማድረግ ስራ የግድ አስፈላጊ ሆኖ ይገኛል ማለት ነው። ከምርት ግብዓት የብክነት ስታንዳርድ አምራቾች የፎይታ ግዚያቸውን ሲጨርሱ የዘርፍ ለውጥ ማድረግ ወይም ጥሎ ከመሄድ ጋር ተያይዞ የሚነሱ ችግሮችን በተመለከተ ከተሳታፊዎች ጥያቄዎች ተነስተው ውይይት ተደርጓል። ከሚመለከተው አካልም ምላሽ ተሰጥቷል። አብረን ስንመጣ ነው መፍታት የምንችለው። ስለዚህ ፕራይቬት ካምፓኒው ባለበት የመንግስት ተቋማት ባሉበት ክፍተቶችን ከለያን የሚጎለውን ነገር እየሞላን እያስተካከልን በህግ የሚመራ በስርዓት የሚመራ የኢንዱስትሪ ልማት ስራችንን ማሳለጥ እንችላለን። ችግር የለም አይደለም። እነሱ ጋም እንደተባለው የኃላፊነታቸውን ከመወጣት አኳያ፣ ግብር ከመክፈል አኳያ አንዳንድ ጊዜ አጭበርብሮ የማለፍ አይነት ፍላጎት እና ስሜት አለ። ያ መገራት አለበት። የሚገሩት ምን ሲሆኑ ነው? ሲደገፉ ግልጽ የሆነ የህግና የአሰራር ማዕቀፎች በሁሉም ሴክተር መስሪያ ቤት ሲኖሩና በዛ ደረጃ ስንከታተላቸው እነሱንም መግራት እንችላለን። አሁን ትልቁ እንደ መንግስት ተቋም እኛ ያለብን ክፍተት ኢንዱስትሪው ያለበትን ደረጃ አውቀን እየደገፍን አይደለም የሚል ነው ያለ። ሌላው ከተሳታፊዎች የተነሳው ጥያቄ በዘርፉ ያለውን ፖሊሲ የማሻሻልና ካስፈለገም የመቀየር ስራ ላይ እየተሰራ ያለው ሁኔታ ምንድን ነው የሚለው ሀሳብ ነው። ሁለት ነገሮች ላይ የፖሊሲ ሀሳቦችን በአግባቡ ቢፈተሹ መልካም ነው እላለሁ። አንደኛው የሀገር ውስጥ ምርትን የመግዛት ግንዛቤ እና ፖሊሲ፣ አንደኛ የፖሊሲ ማዕቀፎች መዘጋጀት አለባቸው። ሁለተኛ ህብረተሰባችንን ትልቅ የግንዛቤ ስራ በመፍጠር የሚመረቱ ምርቶች በሀገር ውስጥ ኮንሱም የመደረግ እድል ካላቸው ማኑፋክቸሪንግ ኢንዱስትሪው የማደግ እድሉ ትልቅ እየሆነ እንደሚመጣ ምንም ጥያቄ አይኖረውም። ሁለተኛው ኢንዱስትሪያላይዜሽንን ወይም ማኑፋክቸሪንግ ሴክተር መግባትንና በሌላ ሴክተር መሰማራትን አነጻጽረን እንድናየው ፈልጋል። በዘርፉ ያለው ፖሊሲ ከሚጠበቀው በታች መሆኑን የገለጹት ሚኒስትሩ የሌሎች ሀገራትን የኢንዱስትሪ ፖሊሲ ልምድ በመውሰድ የተሻለ ፖሊሲ ተግባራዊ ለማድረግ እየተሰራ መሆኑን ተናግረዋል። ከሌሎች ሀገሮች የኢንዱስትሪ ሴክተር ጋር እንዴት ነው ምርታችን ተወዳዳሪ ሊሆን የሚችለው የሚለው የሌሎችንም ሀገሮች ነባራዊ ሁኔታ ወስዶ የእነሱንም ፖሊሲ የመተንተንና የእኛም ፖሊሲ ከእነሱ ጋር ተወዳዳሪ እንዲሆን የማድረግ ስራ መሰራት አለበት። እኔ ከአውሮፓና ከኤዥያ ኢንዱስትሪዎች ጋር አይደለም የኛ ፖሊሲ ከኬንያ ጋር ስለመወዳደሩ እርግጠኛ አይደለሁም። የኛ ፖሊሲ ከሩዋንዳ ጋር ስለመወዳደሩ እርግጠኛ አይደለሁም። እርግጠኛ አይደለሁም የምለው ችግሮች አሉ የሚለውን ቃል በቃል መግለጽ ስላልደፈርኩ ነው። አሉ መሰረታዊ ችግሮች የኛን ተወዳዳሪነት የገደቡ፣ ከሌሎች የአፍሪካ ሀገሮችም የኛ ፖሊሲ ተወዳዳሪ እንዳልሆኑ የሚያሳዩ አሉ። ይሄ አዲሱ የኛ ፖሊሲ እነዚህን ሁሉ ግምት ውስጥ አስገብቶ ምን ያህል ተወዳዳሪ ልንሆን እንችላለን የሚለውንም ታሳቢ በማድረግ ነው የተዘጋጀው። ማበረታቻዎቹም በዚያ ልክ። ይህንን ካላደረግንና ዳይናሚዝሙን ጠብቀን ካልሰራን በስተቀር የዛሬ 20 ዓመት የዛሬ 30 ዓመት ባዘጋጀናቸው ፖሊሲዎች ብቻ ተወዳዳሪ ሆነን ልንቀጥል አንችልምና
ይሄ ማበረታቻ ጉዳይ ያነሳችሁ ትክክል ነው ይሄን ግምት ውስጥ ያስገባ ስራ ነው እየሰራን ያለ ነው ባለድርሻ አካላትን በመለየት በተለይ በአምራች ኢንዱስትሪው ዘርፍ በስፋት መስራት እንዲያስችል ባለድርሻ አካላትን በክላስተር በመለየት ወደ ትግበራ መግባት የሚያስችሉ ሁኔታዎች መቀመጣቸው ተገልጿል አራቱ ክላስተሮች አንዱ የፋይናንስና ጉምሩክ ክላስተር ነው ይሄ ክላስተር የምንጠብቀው ከፋይናንስ እጥረት ምክንያት በጉምሩክ ምክንያት ኢንዱስትሪዎቻችን ስራዎች እንዳይጓተት እነዚህ ችግሮች እንዲፈቱ ለማድረግ የሚመለከታቸው የፋይናንስ ተቋማት ባን ጠረጴዛ ላይ ሆነው መዋየት እንዲችሉ ይሄ ማለት ገንዘብ ሚኒስተር አለ ጉምሩክ አለ ባንኮች አሉ ሌሎች የፋይናንስ ተቋማትን በሙሉ የአምራች ኢንዱስትሪውን ችግር እንዴት እንፍታ ጥያቄውስ ምንድነው ምን ብናረክ የአምራች ኢንዱስትሪውን ችግር ፈጥነን መፍታት እንችላለን የሚል ችግሮችን እየለዩ መዋየትና መፍታት የሚችሉበት የክላስተር አደረጃጀት ነው ሁለተኛው የግብአትና የመሰረተ ልማት የምንለው ኢንፍራስትራክቸር የምንለው ክላስተር ኮሚቴ ነው በአምራች ኢንዱስትሪው ዘርፍ አስቻይ ሁኔታዎችና መፍትሄዎችን መፍጠር የአምራች ኢንዱስትሪዎችን የማምረት አቅም ማሳደግና ለዜጎች ተጨማሪ የሥራ ዕድል መፍጠር የውጭ ምንዛሬ ግኝትን ማሳደግና ገቢ ምርቶችን በሀገር ውስጥ በመተካት የውጭ ምንዛሬ ማዳን ለአስር ዓመታት ከሚቆየው ከኢትዮጵያ ታምርት ሀገራዊ ንቅናቄ መርሃ ግብር የሚጠበቁ ውጤቶች ናቸው